ልብስ ኦ ማርያም ቤተ ጸጋ ተፈስ እስመ ረከብኪ ሞገስ እስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከሁላችሁ ጋር ይሁን ከመንፈስም ጋር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንዳበሰረው ምዕራፍ 26 ከቁጥር 26 ሲበሉም ሳሉ ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም ብሎ ሰጣቸው፣ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የኪዳን ደም ይህ ነው። በአባቴ መንግሥት አዲሱን ከእናንተ ጋር እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ ከዚህ ወይን አልጠጣም እላችኋለሁ። መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ። አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ ነዋሪ ሦስትነታቸውንም እናምናለን። በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለእናታችን ለቅድስት ድንግል ማርያም የፍልሰታ ለማርያም በዓል በሰላም በፍቅር ሁላችንንም በጤና አደረሰን ለማለት እወዳለሁ። ዛሬ የእናታችን የቅድስት ድንግል ማርያምን ወደ ሰማይ መፈለስ በልጇ ክብር ወደ ሰማይ መውጣቷን ስናስተነትን ስናስብ የጌታን ቃል ደግሞ አብረን ወደ ሕይወታችን እያስገባን በእግዚአብሔር መንፈስ እኛም እናታችን ወዳገኘችው ክብር ወደ ሰማይ ወደ ቅድስተ ቅዱሳን እንድናርግ እንድንወጣ የጌታ የእግዚአብሔር መንፈስ ይጋብዘናል። ዛሬ ሲነበብልን የሰማነው የወንጌል ክፍል ከማቴዎስ ወንጌል ምዕራፍ 26 ላይ ጌታችን ኢየሱስ ክርስቶስ በመጨረሻው ራት ላይ ለደቀ መዛሙርቱ የራሱን ሥጋ የራሱን ደም ለዘላለም ሕይወት መድኃኒት የሚሆነውን ምግብ ሲሰጣቸው ያለውን ታሪክ እናነባለን። እንዲሁም በመጀመሪያው መልእክት በተለይ ሐዋርያው ጳውሎስ ለሮሜ ሰዎች በምዕራፍ 8ቱ መልእክት ላይ በእግዚአብሔር ስለሚገኘው እውነተኛ ፍቅር፣ እግዚአብሔር እንዴት አድርጎ እንደሚወደን፣ እንዴት ልጁን እንደሰጠን፣ ልጁ ደግሞ እንዴት አድርጎ ከእግዚአብሔር ከአምላካችን ጋር ሊያስታርቀን እንደወደደ፣ እንዴት መካከለኛ እንደሆነ በተነበቡልን የዛሬዎቹ ሁለት መልእክቶች ለማግኘት እንችላለን። ዛሬ የምናከብረው በዓል እናታችን ቅድስት ድንግል ማርያም እሷ የምድር ዘመኗን ከጨረሰች በኋላ የምድራዊ ሕይወቷን ካጠናቀቀች በኋላ እንደ እንቅልፍ ያለ ነገር ሸለብ አድርጓት የምድራዊ ሕይወቷን ከጨረሰች በኋላ በልጇ ክብር ወደ ሰማይ ተወስዳለች የሚለውን የቤተ ክርስቲያን የእምነት አንቀጽን ምክንያት በማድረግ ነው። ይህ አስተምሮ እንግዲህ እናታችን ቅድስት ድንግል ማርያም ልክ እንደ ልጇ እንደ ጌታችን እንደ ኢየሱስ ክርስቶስ በራሷ ኃይል በራሷ ክብር ሳይሆን ወደ ሰማይ ወጣችው፣ ነገር ግን እሷ በተቀበለችው በጸነሰችው በወለደችው ባሳደገችው በልጇ ኃይል በቃሉ ክብር ወደ ሰማይ ትወጣለች። ይሄ ታላቅ የሆነ እምነትን በልባችን ውስጥ የሚያሳድርልን እግዚአብሔርን እንድንናፍቅ እንድንወደው እኛም የቃሉ ማደሪያ እንድንሆን በኋላም ሐዋርያው ጳውሎስ የድል አክሊል ተዘጋጅቶ ይጠብቀኛል እንደሚል ሁሉ የሰው ልጅ ሁሉ ክብር መደምደሚያ ምን እንደሚሆን የሚያሳይ ነው። እሷ የፍጥረት ሁሉ አንደበት ሆናለችና የእግዚአብሔር ቃል ሥጋ የሚሰጠውን አካል ፈልጎ በመጣ ጊዜ እሱ ሁሉንም ነገር የፈጠረ አምላክ ሆኖ ሳለ ነገር ግን ከእኛ እንደ አንዱ ለመሆን በፈለገ ጊዜ ሥጋን ለመውሰድ ሥጋን ለመንሳት በፈለገ ጊዜ እናታችን ቅድስት ድንግል ማርያም አንደበት ሆና መልስ ሰጥታለችና በኋላም ለሰው ልጅ የሚሰጠውን ክብር አስቀድማ ታገኛለች። በቅዳሜ ዕለት በምንደግመው መዝሙረ ዳዊት ላይ እንዲህ እያልን እናታችንን እናሞግሳታለን። አንደበታችን የድንግልን ሥራ ያመሰግናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት አገር ከእርሷ ስለተወለደ አምላክን የወለደች ማርያምን ዛሬ እናመስግናት። አሕዛብ ኑ ማርያምን እናመስግናት፣ እናትና ድንግል ሁለቱንም ሆናለችና። እርክሰት የሌለብሽና የአብ ቃል መጥቶ ካንቺ ሰው የሆነ ንጽሕት ድንግል ሆይ ደስ ይበልሽ። ሙዳይ ሆይ ደስ ይበልሽ። በክብር ጌጥ ሁሉ ያጌጠ እርሱ መጥቶ ሰው የሆነብሽ ንጽሕት የሰርግ ቤት ሆይ ደስ ይበልሽ። የመለኮት እሳት ያላቃጠለሽ ዕፀ ጳጦስ ሆይ ደስ ይበልሽ። ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል፣ የአብን ቃል ለመቀበል በተገባ ተገኝታለችና። መላእክት የሚፈሩትን ትጉሆች በሰማይ የሚያመሰግኑትን ድንግል ማርያም በማኅፀኗ ተሸከመችው።
ይህች ከኪሩቤል ትበልጣለች፣ ከሱራፊል ትበልጣለች፣ ከሶስቱ አካል ለአንዱ ማደሪያ ሆናለችና እያልን እናታችን ቅድስት ድንግል ማርያምን እናሞጋግሳታለን፣ እናከብራታለን። እንግዲህ ለእናታችን ለቅድስት ድንግል ማርያም የምንሰጠው ታላቅ ክብር የሚመነጨው ከራሱ ከእግዚአብሔር ነው። ከቅድስት ስላሴ ልብ ውስጥ የምትመነጭ ቅድስት እናት ስለሆነች ነው። ምክንያቱም እሷ በእምነት አንቀጻችንም እንደምናስቀምጥ በእግዚአብሔር ክብር የተሸፈነች የተከለለች ኃጢአት ያልደረሰባት አዲሲቷ ሔዋን ስለሆነች እናታችንን እናሞግሳታለን፣ ከፍ ከፍ እናደርጋታለን። እንዲሁም እሷ በድንግልና የኖረች ነች። በድንግልና ገና የመላእኩን ቃል ስትቀበል በድንግልና የእግዚአብሔርን ቃል የተቀበለች፣ በድንግልና ጌታ ኢየሱስን የጸነሰች፣ በድንግልና የወለደችና በድንግልና የኖረች ነች። የማርያም ድንግልና ሲነሳ አካላዊ የሆነውን ነገር ብቻ አይደለም እናወራው። እናታችን ቅድስት ድንግል ማርያም ለእግዚአብሔር አብ ያልተከፋፈለ ወጥ የሆነ በልጇ ቃል ብቻ ልጇና አምላኳ በሆነው በእሱ ቃል ብቻ የተሞላ ማንነት ስላላት ነው። ለዚህ ነው እንግዲህ ይሄ የእናታችን የቅድስት ድንግል ማርያም ወደ ሰማይ መውጣት በቤተ ክርስቲያናችን በ1950 ዓመተ ምህረት ነው ርዕሰ ሊቃነ ጳጳሳት ፓዮስ 12ኛ የሚባሉ እሳቸው ይህንን የእምነት አንቀጽ አድርገው ይደነግጋሉ። ነገር ግን የማርያም ወደ ሰማይ መውጣት ከቀደሙት ገና ከመጀመሪያዎቹ ክርስቲያኖች ጀምሮ ሲከበር እናታችን ቅድስት ድንግል ማርያም ስትሞገስ ስትወደስ የነበረችበት ነገር ነው። በኋላ ልጇ ጌታ ኢየሱስ በእግዚአብሔር ክብር በሙላት በሚመጣበት ጊዜ በቀኝና በግራው ፀሐይና ጨረቃን ይዞ የሞቱት ሁሉ ከሞት ተነስተው ፍርድን ለመፍረድ በሚመጣበት ጊዜ ያኔ በሙላት በዳግም ምጽአቱ ጊዜ እኛ እያንዳንዳችን የምንጠባበቀውን ነገር እናታችን ቅድስት ድንግል ማርያም አስቀድማ ታገኛለች። ምክንያቱም እሷ የቃሉ ማደሪያ ሆናለችና፣ ምክንያቱም እሷ ልክ እንደ ሕያው ታቦት ሆና የእግዚአብሔር ማደሪያ ሆናለችና ዕፀ ጳጦስ ስለሆነች ያ በመለኮት የሚመሰለውን ነበልባል እሳት እሷ ተሸክማ ይዛለችና አምላክን አጥብታ አሳድጋለችና ለአምላክ ደግሞ ከምንም በላይ በእሽታ እንደ ባሪያ ራሷን አስገዝታለችና ነው። ስለዚህ የእናታችን የቅድስት ድንግል ማርያም የእሷ አካል ስጋዋ በምድር ላይ እንዲበሰብስ እግዚአብሔር አልፈቀደም። ይህንን ነገር ይተዋል። እግዚአብሔር አምላክ ምን ይላል? በልጁ ቀኝ ልክ ጌታ ኢየሱስ ሄዶ በእግዚአብሔር አብ ቀኝ እንደተቀመጠ እሷም በልጇ ቀኝ ሄዳ ትቀመጣለች። ምክንያቱም እግዚአብሔር እንግዲህ የፍጥረት ሁሉ ንጉሥ ነው። በኋላ ጌታ ኢየሱስ በራሱ ክብር ወደ ሰማይ ባረገ ጊዜ የሰማይና የምድር ሁሉ ንጉሥ ሆኖ በእግዚአብሔር አብ ቀኝ በነገሰ ጊዜ እናታችን ቅድስት ድንግል ማርያም ደግሞ እሷም በክብር በልጇ ቀኝ እንድትቀመጥ ያደርጋታል። ልጇ የሰማይና የምድር ንጉሥ ነውና እሷም የሰማይና የምድር ንግሥት ሆና የክብር አክሊል ትሸከማለች። የመላእክትና የቅዱሳን ሁሉ ንግሥት ሆና በወርቅ በተለበጠ ልብስ አሸብርቃ ደምቃ በሰማይ ቤት ትገኛለች። ይሄ ለእኛ ለክርስቲያኖች ታላቅ ነገር ነው። የእናታችን የቅድስት ድንግል ማርያምን የሰማይ ንግሥት መሆን ስናነሳ ይሄ በአይሁዳውያን ባህል በተለይ የአይሁዳውያን የእስራኤላውያን ንግሥት ተብላ የምትጠራ የንጉሡ እናት ስለሆነች ነው። ልጇ ደግሞ አምላክ ስለሆነ እናታችን ቅድስት ድንግል ማርያም ደግሞ የሰማይና የምድርን ንግሥት እያልን እንጠራታለን። ስለዚህ የእናታችን የቅድስት ድንግል ማርያም ይሄ ሁሉ ክብር ይሄ ሁሉ ነገር በልጇ ጸጋ የተገኘ ነው፣ ከልጇ የተሰጠ ነው። ሐዋርያው ጳውሎስ በሮሜ መልእክት ላይ እንደሚለን እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅስ ማን ነው? የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኛ በእርግጥም የሚማልደው ክርስቶስ ኢየሱስ ነው። ይህንን በሮሜ መልእክት ምዕራፍ 8 ከቁጥር 33 እስከ 34 ባለው ላይ የምናገኘው ነው። ይሄ እንግዲህ በመጀመሪያው መልእክትም ሲነበብልን እውነተኛ መካከለኛችን ጌታ ኢየሱስ እንደሆነ ልናውቅ ይገባል። ከምንም በላይ ለእግዚአብሔር አብ የሚሰጠውን ክብር ለልጁ ለጌታ ለኢየሱስ ለመንፈስ ቅዱስ የምንሰጠውን የአምልኮ ክብር ከምንም በላይ ልናረጋግጥ ልናስቀድም ይገባል። ምክንያቱም በመሃል ሆኖ እኛን ወደ እግዚአብሔር ክብር የሚያስጠጋን ራሱ ልጁ ጌታችን ኢየሱስ ክርስቶስ ነው። ሌላ መካከለኛ የለንም። እሱ ዕዳችንን በደላችንን ሁሉ ተሸክሞ ከእግዚአብሔር ይቅርታን ያስገኘልን በደሙ አጥቦ አንጽቶ ንጹሕ አድርጎ ወደ እግዚአብሔር ክብር የሚያስጠጋን እሱ ጌታችን ኢየሱስ ክርስቶስ ብቻ ነው። በምድርም በሰማይም ሌላ አዳኝ የለም። እናታችን ቅድስት ድንግል ማርያምም ይሄንን ክብር ፍጥረት ሁሉ ለፍጥረት ሁሉ የተሰጠውን በልጇ በኢየሱስ ክርስቶስ የሚገኘውን ጸጋ አስቀድማ አገኘች።
በኋላ በእግዚአብሔር የሚገኘውን ደስታ በእግዚአብሔር የሚገኘውን ሙላት ሁሉ አስቀድማ ተሸለመች። ለዚህ ነው ኢየሱስ መካከለኛ ነው ስንል እሱ በእኛና በእግዚአብሔር መካከል ሆኖ ጭንቃችንን መከራችንን የሚያስጠጋን ከእግዚአብሔር ይቅርታን የሚያሰጠን የሚያድነን አምላካችን መካከለኛ አማላጃችን ጌታ ኢየሱስ ነው ብለን ስንናገር እናታችን ቅድስት ድንግል ማርያምም በዚህ ጌታ ኢየሱስ በከፈተው የማዳን መንገድ ውስጥ እንደ ልቧ መመላለስ የምትችልበትን የጸጋ መብት የተሰጣት እናታችን ነች። ምክንያቱም በቤተ ክርስቲያን እንደሚል እናታችን የቅድስት ድንግል ማርያም ፍልሰታና የጌታችን ኢየሱስ ክርስቶስ እርገት ለየቅል ነው። ምክንያቱም እሷ ራሱ ወደ ሰማይ የምትወጣው በልጇ ክብር ስለሆነ ነው። ነገር ግን የእምነት ቆነናው ምን ይላል? እናታችን ቅድስት ድንግል ማርያም ንጽህት የእግዚአብሔር እናት ድንግል ማርያም በምድር ላይ የህይወት ሩጫዋን ከጨረሰች በኋላ በአካልና በነፍስ ወደ ሰማይ ተወሰደች ይላል። ወደ ሰማይ በተወሰደች ጊዜም እናታችን ቅድስት ድንግል ማርያም የአማላጅነት ስራውን አላቋረጠችም። ምክንያቱም በመንግስተ ሰማይ ቅድስት ማርያም በመዳን ታሪክ ውስጥ ያላት ሚና ታላቅ ስለሆነ እሷ በዚህ እኛ እግዚአብሔር አምላክ ለማዳን ባቀደው እቅድ ውስጥ ልጁ መጥቶ እኛ እያንዳንዳችን እንድንድን ወደ ጸጋ ህይወት እንድንሄድ ባደረገው የማዳን ስራ ውስጥ እናታችን ቅድስት ድንግል ማርያም ከምንም በላይ ግንባር ቀደም ተባባሪ ስለሆነች ነው። የማርያም ሽታ የእግዚአብሔርን የማዳን ስራ ስላፋጠነ ነው። ወደ ሰማይ ስትወሰድ ይሄንን የማዳን ተባባሪነቷንም አላቋረጠችም። በእናትነት ፍቅሯ አሁንም በመድር ላይ ላለነው ለኛ የምትማልድ የምትጸልይ ከልጇ ምህረትን የምትታሰጥ በቃና ዘገሊላ እንዳደረገችው ሰላም አጥተዋል ተጨንቀዋል ጎሎባቸዋል ሙላላቸው እያለች የምትናገር እናታችን ነች። እናታችን ቅድስት ድንግል ማርያም በብዙ ነገር ተመሰላለች። በተለይ በመህልላ ጸሎት ጊዜ እንደምንለው እሷ መሶብ ነች። በኮከብ የምትመሰል ለተራቡትን የምትታጠግ እናታችን ቅድስት ድንግል ማርያም ፊደል ነች። ቃልን እንድናነብ የምታስችለን መስቀላችንን ተሸክመን እንድንጓዝ የምትረዳን እናታችን ቅድስት ድንግል ማርያም ነች። ማርያም በንጋት ተመሰላለች። ምክንያቱም ልጇ ኢየሱስ ውብ ብሩህ የሆነ ቀን ስለሆነ እሷ በበር ተመሰላለች። ምክንያቱም ልጇ መንገድ ስለሆነ ነው። እናታችን ቅድስት ድንግል ማርያም ስር ስትሆን ልጇ ጌታ ኢየሱስ ግንድ ነው። እሷ እንደ ዘለላ ስትመሰል እሱ ቅዱስ ወይን ነው። በስንዴ ስትመሰል የህይወት ዳቦ ፊደል ስትሆን ቃል ነች። ስለዚህ በተለይ በዚህ በመስራቅ ስርዓት ውስጥም በእኛ ባገራችን ባህልም እናታችን ቅድስት ድንግል ማርያምንና ልጇ ኢየሱስን ለይተን አናይም። ስለ እናታችን ስለ ቅድስት ድንግል ማርያም ስናወራ ልጇ ኢየሱስ አብሮ ይነሳል። ምክንያቱም እንዲያወራ እንዲራመድ እንዲሄድ እንድናየው ያስቻለውን ስጋ የሰጠች እናታችን ቅድስት ድንግል ማርያም ስለሆነች ነው። ከምንም በላይ የክርስቶስ ስጋ የክርስቶስ ደም ህይወትን የሚሰጥ የህይወት እንጀራ የሆነውን የክርስቶስን ቅዱስ ስጋና ክብር ደም እንድንበላ ያስቻለችን እናታችን ቅድስት ድንግል ማርያም ነች። እሺታዋ እሷ የመልአኩን ቃል ስትሰማ ያ የሰማችው ቃል በልቧ ውስጥ እንግዲህ እንደ ደም ሆኖ ስጋን ይዞ በሚጨበጥ በሚዳሰስ ማንነት የለወጠች እናታችን ስለሆነች ነው። ለዚህ ነው የዛሬው ወንጌል ስለመጨረሻው ራት የሚያወራልን እሱ ነው። ምክንያቱም ጌታ ኢየሱስ በቃሉ አማካኝነት ስጋውን ይሰጣናል። በመስዋዕተ ቅዳሴ የምናደርገው እሱ ነው። መስዋዕተ ቅዳሴ ላይ ስንሰበሰብ የሰማይ ሰራዊት ሁሉ ይሰበሰባሉ። በዛ መስዋዕት ላይ እውነተኛ የሆነው መስዋዕት ከራሱ ከክርስቶስ ይቀርባል። መስዋዕቱን የሚያቀርበው ራሱ ክርስቶስ ነው። መስዋዕቱን የሚቀበለው ራሱ ክርስቶስ ነው። መስዋዕት ሆኖ በዛ በመንበረ ታቦት ላይ የሚሰዋው ራሱ ጌታ ኢየሱስ ነው። እውነተኛ የሆነ ስጋ እውነተኛ የሆነ ደም እንደ ስጋ ያለ እንደ ደም ያለ ሳይሆን እውነተኛውን ስጋውና ደም ለዘላለም ህይወት መዳኒት የሚሆነውን የክርስቶስን ስጋና ደም መብላት የቻለው በእናቱ በቅድስት ድንግል ማርያም አማካኝነት ስለሆነ ነው። ስለዚህ እናታችን ቅድስት ድንግል ማርያም አያሌ በሆነ የአማላጅነት ስራዋ እኛን ወደ እግዚአብሔር አብ እንድንጠጋ የልጇ የኢየሱስ ክርስቶስን ፈቃድ ሰምተን እንድንፈጽም የምታማልደን እናታችን ነች የምንለው በዚህ ምክንያት ነው። ስለዚህ ለዚህ ነው በቤተ ክርስቲያን ውስጥ ብሩክት ድንግል ጠበቃ ደጋፊ ረዳትና አስታራቂ በሚሉ ስሞች እናታችንን እንጠራታለን እና ሞግሳታለን። የማርያም የሰዎች ሁሉ እናት መሆን ብቻኛ የሆነውን የክርስቶስን አስታራቂነት በምንም አይነት መንገድ አያጎድለውም አያዛባውም። እንዲያውም ምን ያደርጋል? የበለጠ ይጎላል
የእናታችን የቅድስት ድንግል ማርያም የኛ አማላጅ መሆን የሚመነጨው እውነተኛ ከሆነው ከክርስቶስ አማላጅነት ስለሆነ የኛ ካህናቶች ክህነት የሚመጣው ከአንዱ ከክርስቶስ ነው። ያ ካህን ሊቀ ካህናችን ጌታ ኢየሱስ ነው። የሱን ክህነት እኛ ካህናት በምድራውያን ላይ ያለን ካህናት እንደምንካፈል ሁሉ ልክ ክርስቶስን ወክለን መስዋዕት እንደምናቀርብ ሁሉ ልክ እንደዛ የልጇን የኢየሱስ ክርስቶስን ያስታራቂነት ባህሪ እናታችን ቅድስት ድንግል ማርያም ትረከባለች። በጸጋ አማካኝነት የዚህን ስልጣን ታገኛለች። ስለዚህ ይሄንን በአል በመናከብርበት ጊዜ እኛም እያንዳንዳችን ወደ ራሳችን ማንነት ውስጥ ልንገባ ይገባል። ወደ ራሳችን ማንነት ልንገባ ውስጣችንን የሞላው ነገር ምንድነው የሚለው ነገር ልንመለከት ይገባል። ምክንያቱም ጌታ ኢየሱስ በግልጽ ይናገራል፣ ቃሌን ብትሰሙ በቃሌ ብትኖሩ ለዘላለም ትኖራላችሁ ያለ ይናገራል። ቃሌን የሚሰማ እኔን የሚያምን ቢሞት እንኳን በህይወት ይኖራል ያለ ይናገራል። የክርስቶስ ቃል በህይወታችን መሰረት ሊሆን ይገባል። ምክንያቱም የማርያም ታላቅነት ሁሉ የሚመነጨው ከልጇ ቃል ጋር ካላት ቁርኝነት ስለሆነ ነው፣ ትስስር ስለሆነ ነው። ምክንያቱም ገና የማርያም ታሪክ ሁሉ ሲጀምር በራሱ በእግዚአብሔር ቃል ማንነት የተሞላች ስለሆነች፣ ገና ልጅ ሳለች እናታችን ቅድስት ድንግል ማርያም የመጣውን የእግዚአብሔርን ቃል ያለምንም መጠራጠር እኔ የእግዚአብሔር ባሪያ ነኝ፣ ስራው እንኳን ሳይገባት መንፈስ ቅዱስ እንኳን እንዴት እንደሚሰራ ግልጽ ሳይሆንላት የተቀበለች እናት ነች። እናታችን ቅድስት ድንግል ማርያም ውስጧ ቃል ከመሙላቱ የተነሳ ማንም እናት ያላጋጠማትን የልጇን ስቃይ መከራ፣ የመስቀል ሞቱን ስትመለከት የሚያንገላቱትን የሚያሰቃዩትን እንኳን ለመራገም አይደለም ለመሳደብ እንኳን ቃል ማውጣት አልቻለችም። ምክንያቱም ውስጧ ያለው የልጇ ቃል ብቻ ስለሆነ፣ የእግዚአብሔር ቃል ብቻ ስለሆነ እናታችን ቅድስት ድንግል ማርያም ውስጥ እርግማንን፣ ጥላቻን ልንሰማ አንችልም። ከላይ እስከታች የሞላት የወረራት የወረሳት ሁሉ የእግዚአብሔር ቃል ስለሆነ፣ ንጽሕት እናት ስለሆነች እሷ ላይ ከጌታ ቃል ውጪ ከወልድ እግዚአብሔር ውጪ ከስላሴ ማደሪያ ውጪ ከመሆን ሌላ ነገር ምንም ስለሌላት፣ ይህንን ሐሳብ ነው ወደ ራሳችን ሕይወት ልናመጣ የሚገባው። የማርያም ታላቅነት መክበሯ በልጇ ዘንድ ሞገስ ማግኘቷ ቃሉን ስላከበረች ነው። በእኛ በእያንዳንዳችን ሕይወት የከበረው ምንድን ነው የሚለውን ልንጠይቅ ይገባል። በእኔ ሕይወት ውስጥ የነገሰው ምንድን ነው? ልቤን የሞላው ምንድን ነው? ቅድሚያ የምሰጠው ምንድን ነው? የምንሰፈሰፍለት የምወደው የማፈቅረው የምጓጓለት ነገር ምንድን ነው የሚለውን እንመልከት። እናታችን ቅድስት ድንግል ማርያም ከእጮኛ ከቅዱስ ዮሴፍ እንኳን በላይ የጌታዋን ቃል አስቀድማለች። እናታችን ቅድስት ድንግል ማርያም ከማንኛውም የሕይወት ክፍሏ በላይ የጌታን ቃል አስቀድማለች። ዛሬ እኔና እናንተ የምናስቀድመው ምንድን ነው? የክርስቶስ ቃል ኃይል ያለው ቃል፣ ከባዶ የሚፈጥር ጨለማን የነበረ ነገር የሚያበራ ቃሉ መሰረት ነው። ቃሉ ሕያው ነው። ያንን ቃል ይዘን እንድንኖር ያስፈልጋል። ምክንያቱም ከምንሰማው ነገር የዘለለ በስጋና በደም የሚለወጥ ተግባራዊ የሆነ ክርስትናን ልንኖር ስለሚገባ ነው። እናታችን የዚህ ማሳያ ነች። ይህንንም ነገር ደግሞ ጌታ ኢየሱስ የተናገረውን ነገር ቃሌን ብትሰሙ በቃሌ ብትኖሩ የምትለምኑትን ሁሉ አታጡም ባለው መሰረት ለእናቱ ለቅድስት ድንግል ማርያም ምንም ነገር ከልክሎ አያውቅም። ምንም ነገር። ለምን? በሙላት ቃሉን የኖረች ስለሆነች። ለዚህ ነው እናታችን ሆይ ወደ ልጅሽ አስጠጊን፣ ልጅሽ ምሕረትን እንዲያደርግልን አማልጅን እያልን የምንጸልየው። ለዚህ ነው ርዕሰ ሊቃነ ጳጳሳት ይህንን ሀሳብ ነው የሚያነሱት። ምክንያቱም ሰው በብዙ አይነት መንገድ ሲሞገስ ሲደነቅ፣ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ምን ይላሉ? ለመጀመሪያ ጊዜ እግሯን በመንግሥተ ሰማይ ላይ ያሳረፈች እናታችን ቅድስት ድንግል ማርያም ነች። በልጇ ክብር ይህንን ነገር አግኝታለች። ስለዚህ ማርያምን ለመውደድ አትፍሩ። ቅዱስ ማክሲሚሊያን ኮልፔ እንደሚል አትፍሩ። ምክንያቱም ለምን? ከልጇ ከክርስቶስ በላይ ልንወዳት ስለማንችል፣ ከስላሴ በላይ ልናፈቅራት ስለማንችል ማርያምን ለመውደድ አትፍሩ። በኋላ የምድራዊ ጉዟችን ጨርሰን እኛም ሰማያዊ ቤት ስንሆን ስንገባ እናታችን ቅድስት ድንግል ማርያምን አክብረን በኋላ ወደ ዘላለማዊ መንግሥታችን ስንሄድ ጌታ ኢየሱስ ራሱ እንኳን በሰላም መጣችሁ፣ እናቴ ስለ አንተ ነግራኝ ነበር፣ እናቴ ስለ አንቺ ነግራኝ ነበር ብሎ ወደ መንግስቱ ይቀበለናል። ምክንያቱም ለምን? ጌታ ኢየሱስ እንኳን ለእናቱ የሚሰጠው ክብር ታላቅ ስለሆነ። ስለዚህ በዚህ መንፈስ ነው ያስተንትኑ ሐሳባችንን የምንቀጥለው። የምንበላውን የምንጠጣውን የክርስቶስን ስጋና ደም ያገኘነው ከራሷ ከእናታችን ከቅድስት ድንግል ማርያም እሽታ የመነጨ ስለሆነ
እኛም በህይወታችን ውስጥ ይሄንን እሽታ ልንቀጥል ይገባል። እሺ ብለን ለቃሉ ታዛዥ ልንሆን ይገባል። ጌታ ሆይ ሌላ ነገር አይንገስብን። ያንተ ማደሪያ ልሁን። ሕያው ታቦት ልሁን። በሚጓዝበት በሚሄድበት ቦታ ሁሉ አንተ ብቻ ታይ። አንተ ብቻ ክብሬ ሁን። እናታችን ቅድስት ድንግል ማርያም ቃሉን ተሸክማ ሳለች በወቅቱ የነበሩት ሴቶች የሚጓጉለትን ቃል ተሸክማ ሳለች ኤልሳቤጥን ለማገልገል ትሄዳለች። ኤልሳቤጥ ጋር ስትሄድ የመጀመሪያ ነገሯ ወደ ቤቷ ስትገባ ሰላምታን ታቀርባለች። ሰላም ለዚህ ቤት ይሁን ብላ ትገባለች። ያኔ ኤልሳቤጥ በመንፈስ ቅዱስ ትሞላለች። ይሄ ታላቅ ነገር ነው። እናታችን ቅድስት ድንግል ማርያም በእያንዳንዳችን ቤት ውስጥ በእያንዳንዳችን ጓዳ በእያንዳንዳችን ልብ ውስጥ ልትገባ ይገባል። ምክንያቱም ለምን? እሷ ስትገባ ሁሉ ጊዜ ሰላም አለ። ለምን? ሙላት ሁሉ ነገሯ ሁሉ እግዚአብሔር ቃል ስለሆነ። እሷ በሚትሄድበት ቦታ ሁሉ እግዚአብሔር መንፈስ አለ። እሷ በሚትገለጥበት ቦታ ሁሉ እግዚአብሔር ምሕረት ስለአለ። ያኔ ነው ኤልሳቤጥ በደስታ ትሞላለች። በማህፀኗ ያለው ሕፃን ሁሉ መዝለል ይጀምራል። የጌታዬ እናት ልትጎበኘኝ የሚመጣቷ ለኔ እንዴት ያለ ክብር ነው ትላለች። አንቺ እግዚአብሔር የተናገረውን የሚፈጽም መሆኑን በማመንሽ የጌታ ቃል እንደሚፈጽም በማመንሽ ምንኛ የተባረክሽ ነሽ ብጽት ነሽ ትላታለች። ለዚህ ነው እናታችን ቅድስት ድንግል ማርያምን ህይወታችን ክፍል ምናደርጋት። ለዚህ ነው ምክንያቱም ለምን ብዙ የተሰወረብን ነገር ስላለ። ኤልሳቤጥ እንዴት አወቀች መልአኩ መጥቶ እንደጎበኛት? ለቃሉ እሺ ማለቷን እንዴት አወቀች? ነገር ግን የማርያም መገኘት የማርያም መምጣት ከሷ ጋር የሚመጣው ደስታ ከሷ ጋር የሚመጣው የመንፈስ ሙላት የተሰወረውን የተጋረደውን ነገር ሁሉ ይገልጣል። ለዚህ ነው ስለሀገራችን ስንጸልይ እናታችን አደራሽን ምንለው። ልጆቻችንን አደራሽን ብለው እናቶች ለማርያም አሳልፈው የሚሰጡት ለዚህ ነው። ስለዚህ በህይወታችን ክፍል ሁሉ እሷ ቃልን በሙላት የኖረች ስለሆነች እኛንም እንድታለማምደን እኛም በህይወታችን ውስጥ ቃሉ ብቻ እንዲነግስ በቃሉ ብቻ መሞላት እንድንችል እግዚአብሔር አምላክ ጸጋውን መንፈሱን ያብዛልን። እንግዲህ ይህንን የእናታችን የቅድስት ድንግል ማርያም የፍልሰታ በዓል ስናከብር በላይ በሰማይ ሆና የምታማልደን የእናታችን የቅድስት ድንግል ማርያም እናታዊ ፍቅሯ ከለላዋ ሁሉ ይብዛልን። እርሱ የሚላችሁን አድርጉ እንዳለች እኛም በቃሉ መኖር እንድንችል እናታ በእናታዊ አማላጅነቷ ታማልደን የተባረከ የተቀደሰ የፍልሰታ በዓል ያድርግልን። እግዚአብሔር አብዝቶ ይባርካችሁ። ተፈስ እስመረከ ፊ ሞገስ ተፈስ እግዚአብሔር ምስሌኪ ይደልወኪ ፍስሃ በረዘስ ወንትካ አምላክ ሰማያዊ ዛግመርኪ በስጋ